በኢትዮጵያ ከ11ኛው ክፍለ ዘመን ወዲህ ቀደምት የእስልምና የእውቀት ማዕከላት የነበሩ በስርዓትና በጥልቀት የዳበሩ የማዕከላቱን ሰፊ ትውፊት በመጻፍ ለትውልድ የማስተዋወቁ ነገር ገና ነው። በዶክተር ኢድሪስ መሐመድ The Arabic Grammarians and Centers of Wello በዶክተር አህመድ ሐሰን Centers of Traditional Muslim Education in Northern Shawa በእህት አሚነት አብዱ የደረስነት ህይወትና ባህላዊ የእስልምና ትምህርት በወሎ የተሰኙ ጥናታዊ ጽሑፎች ቢካሄዱም ለአደባባይ አልበቁም። በእግረ መንገድ ረገድ ከፕሮፌሰር ሁሴን አህመድ እንዲሁም ከድርታጁ የየበኩላቸውን ዳሰሳ ቢያደርጉም የዳበረ ተኳኳሪ ጭብጥ አላበረከቱም። ይህንም ምላችሁ ለእነሱ ያለኝ ክብር ዝቅ ያለ ሆኖ ሳይሆን ትልቅ ክብር የሚገባቸው ሰዎች ሆነው ሳለ ነገር ግን ከዚህ አንግል የነበረውን ነገር አሁን ላይ ካለው ስታት በመረዳት የተሰጠ ሐሳብ ነው። በቅርቡ እህት ሐውለት አህመድ ይህንን ሰፊ ክፍተት ለማጥበብ መጋቢ አሻራ አበርክታለች። አሽር ቤት የተሰኘ ከደረስነት ህይወት ጋር ዝሙዳዊ ድርሰት አዘጋጅታለች። በ180 ገጾች የተዋቀረ ሲሆን በቅርቡም ለአንባቢዎች በቅቷል። ማንበብ፣ ማበረታታት፣ መሞገት ወደፊታዊ የወግ ድርሻ አለው። መጽሐፉ ግን በአራት ምክንያቶች የተለየ ነው። አንደኛ፣ ጸሐፊዋ እንስት በመሆኗ የአሽር ቤትን ሌላ ገጽታ አውጥቶ በማሳየት ረገድ። ሁለተኛ፣ የመጽሐፉ የሐቲት ማጠንጠኛ ክርስቲያን በዝ በሆነ አካባቢ የሚመነጭ በመሆኑ ምናልባትም አብሮነቱን፣ ትብብሩንና ተከባብሮቱን አጣቅሶ በማቅረብ። ሶስተኛ፣ የመጽሐፉ ይዘት ከሩብ ክፍለ ዘመን ወዲህ በነበረ ጊዜ ላይ ተገድቦ የሚያጠነጥን በመሆኑ ከአእምሮ ማህደር የመሸጉ ትውስታዎችን በቀላሉ አንቅቶ ለማመሳከር በማስቻል። አራተኛው፣ የቂርአት ማዕከላት የከተማ ሚና በግልጽ አንጥሮ የሚጠቁም ጥልቃዊ ሚናው። አዘጋጇ ይህንን ለማሰብ ለመጻፍ ለማሳተም የሚጠይቀውን ውጣ ውረድ ሁሉ አልፋ ለትውልድና ለሀገር እሴት ጨማሪ በመሆኗ እጅግ ትልቅ እጅግ ላቅ ያለ ክብርና ምስጋና ይገባታል። የአሽር ቤትን መጽሐፍ የትኛውም ሃይማኖት ተከታይ ሊያነባት ይችላል። እህት ሐውለት አህመድ ባለኝ መረጃ መሰረት የመጀመሪያዋ ሙስሊም ሴት ጋዜጠኛ ነበረች። ሐውለት ባለኝ መረጃ መሰረት የመጀመሪያዋ ኢስላማዊ ፋይናንስ ላይ ፒኤችዲ እየሰራች ያለች እህት ነች። ሐውለት ባለኝ መረጃ መሰረት መጽሐፍን ጽፋ ለማስመረቅ የመጀመሪያዋ ሐበሻዊ ሙስሊም እንስት ነች። ከብዙ ፈተናዎች መሃል ነጥሮ ወጥቶ በዚህ መልኩ በራስ መቆም እንዴት ደስ ይላል! ጀግናችን በርችልን! ይህ መጽሐፍ ለማሳተም የታቀደበት ቀን ነበር፣ በብዙ ምክንያቶች ተራዘመ። ኋላ ላይ ግን አካውንቷን ሀክ በማድረግ እንደዚሁም ሌሎች ተመሳሳይ አካውንቶችን በመክፈት የመጽሐፍ የሚራዘምበት ቀን እንደተራዘመ ምናምን ምናምን የሚጽፉ ብዙ አካላቶች አሉ፣ ተፈልፍለዋል። የእሷ ጠላቶች እሷ እንዳትደምቅ እሷ እንዳትጠነክር የሚያደርጉ ብዙ ሰዎች ፈርተዋል። ዓላማቸው ምን እንደሆነ ግን አይገባኝም። እሷን ለመተቸት እሷን ለመውቀስ ያልተሳለ ምላስ የለም። ራሳቸውን ለዲን ተቆርቋሪ ሙስሊሙ ኡማ እንዲያብብ እንዲበለጽግ የሚመኙ አይነት ሰዎች እንደሆኑ ይስላሉ። ነገር ግን እንደነዛ አይነት ሰዎች ሲወጡ እነዛን ሰዎች ኮርኩሞ ለመቅበር የማይፈነቅሉት ድንጋይ የለም። ሐውለት እንደዛ አይደለችም። እንደዛም አትምሰላችሁ፣ እንደዛም ማርጋችሁ አታስቧት። ከእናንተ እጥፍ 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 የራቀች ናት። እንዲሁም አንድ ታሪክ ላጫውታችሁ። የአንድ መንደር ነዋሪዎች ተማከሩ። ምን ሊያደርጉ መሰላችሁ? በአካባቢያቸው ያለን ተራራ ገፍተው ሊጥሉ ማለት ነው። ያላቸው ብቸኛ መሳሪያ ሴቶቻቸው የሰፉት ሰፌድ ነበር። እናም ተራራውን ሊገፉ ቀነ ቀጠሮ ይዘው ሰፌዶቻቸውን ይዘው ከዛ ተራራ ፊት ለፊት ከተሙ ማለት ነው። ያም አልበቃቸውም፣ ተራራውን መግፋትን ተያያዙት። እናም በገፉት ቁጥር ሰፌዳቸው ድምፅ ያሰማ ነበር። ሰፌዱ ድምፅ ሲያሰማ ምን ይሉ ነበር መሰላችሁ? ግፉ ግፉ፣ እየጣልነው ነው፣ እየጣልነው ነው ተባባሉ። እየወደቁ የነበሩት ግን እነሱና ሰፌዶቻቸው ነበሩ። ሀቢቢ፣ በሰፌድና በጩኸት ተራራ አይገፋም። መታሰቢያነቱ እንደ ተራራ ጽኑ ለሆነችው ሐውለትና መሰሎቿ
እንደዚሁም ለባለ ሰፊዶቹ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ግን በጣም የታዘብኳችሁ ነገር ቢኖር ሰብስክራይብ ማድረግ አቁማችኋል፣ ላይክ ማድረግ አቁማችኋል።